የልብ ስብራት ቶሎ ሊጠገን የማይችልና ጊዜ የሚወስድ ነገር እንደሆነ ይታወቃል። ታዲያ ከልብ ስብራት ጋር ተያይዞ እንደ ብስጭት፣ ንዴትና ትካዜ የመሳሰሉ ስሜቶች አብረው ይወለዳሉ። እንዲህ ያለ ሁኔታ በህይወታችን ሲገጥመን ምን ማድረግ እንዳለብን እንኳ ማወቅ እስኪሳነን ድረስ ውስጣችን በትልቅ ባዶነት ይሞላል። የተሰበሩ ልቦችን በቶሎ ለመጠገን የሚያስችል በፒልስ መልክ የቀረበ መድኃኒት እስካሁን የለም። ነገር ግን በዚህ የአኒሜሽን ቪዲዮ የተሰበሩ ልቦች በቶሎ እንዲያገግሙ የሚረዱ ቀጣይ ህይወታችንን እንዴት ማስቀጠል እንዳለብን የሚያሳዩ 8 ነጥቦችን እንደሚከተለው እንመለከታለን። አብራችሁኝ ሁኑ። አንደኛ፣ ርቀትን መፍጠር። የልብ ስብራት እንዲከሰት ካደረጉን ከማንኛውም ሰዎች በፍጥነት መራቅ ይኖርብናል። አንዳንድ ጊዜ ጥቂት ሰዎች ልባቸው ከተሰበረ በኋላ ያልተገባ ስም ለማግኘት ልባቸውን ከሰበረው ሰው ጋር አብረው ይሰነብታሉ። እንዲህ ያለው ድርጊት በስነ ልቦና ሳይንስ ተቀባይነት የሌለውና የበለጠ ለጉዳት የሚዳርግ ስለሆነ ርቀትን መፍጠር ተገቢ እንደሆነ ይመከራል። በአካል ብቻ ሳይሆን በስልክ፣ በሚሴጅና በኢሜይል የሚደረግ የትኛውንም ኮሚኒኬሽን ማቆም ያስፈልጋል። ልባችንን ከሰበረው ሰውና ልባችንን ከሰበረችው ሴት መረጃን እያመጡ ከሚያወሩ ጓደኞችም መራቅ አስፈላጊ ነው። ከጓደኞች መራቅ ሲባል እስከ መጨረሻው መለያየት የሚለውን ሐሳብ እንደማይወክል እናስታውስ። ልባችን እስኪያገግምና በቀጣይነት ተረጋግተን እያሰብን ለመኖር እስክንችል ድረስ ርቀትን ፈጥሮ መዳንና ማገገም አስፈላጊ ነገር ነው። ሁለተኛ፣ እውነተኛ ፍቅርን ከሚሰጡን ሰዎች ጋር ጊዜ ማሳለፍ። በልብ ስብራት ጊዜ ራሳችንን ሙሉ ለሙሉ ከሌላ ሰዎች በማራቅና ከሁሉ ነገር ተገንጥሎ በመቆየት ህመማችን እንዲጠፋ ለማድረግ የራሳችንን ሙከራ እንሞክራለን። በዚህ ጊዜ ውስጣችን ምን አይነት ስሜት እየተሰማው እንደሆነ ማወቅ ይኖርብናል። የተሻለ ስሜት እንዲሰማን እውነተኛ ፍቅርን እየሰጡና እየተንከባከቡ ሊያግዙን ከሚችሉ ሰዎች ጋር ቆይታ እንድናደርግ ይመከራል። ፍቅርን እየሰጡ ከሚያግዙንና ከሚንከባከቡን ሰዎች ጋር ስንሆን ሐዘናችን ተወግዶ እንደገና የህይወት ሽታ በውስጣችን ይፈጠራል። ሶስተኛ፣ እየገነፈለ የሚያስቸግርን ስሜት መቆጣጠር። የተለያዩ ሰዎች በተለያየ መንገድ ስሜታቸውን ሲያስታምሙ ይስተዋላል። አንዳንድ ሰዎች በጸጥታ ተረጋግቶ በመቀመጥ ንዴታቸውን የሚያስታምሙበትን የበሰለ አካሄድ ይጠቀማሉ። አንዳንድ ሰዎች ደግሞ የሚሰበር ነገርን አንስቶ በመሰባበር፣ የሚቀዳደድ ነገርን ፈልጎ በመቀዳደድ ንዴታቸውን ሲያስወጡ ይስተዋላል። ንዴታችንን ልንቆጣጠር የምንችልበትን መንገድ መፈለግ እጅግ አስፈላጊ ነገር ነው። አንዳንዶች የአልኮል መጠጦችን በመጠጣትና ድራግ በመውሰድ ከሁኔታው ለመውጣት ይሞክራሉ። ይህ ተግባር ግን ሁኔታውን የበለጠ እያባባሰው የሚሄድና ዘላቂ መፍትሄ ሊሆን የማይችል እንደሆነ ማስተዋል ይኖርብናል። አራተኛ፣ ስሜቶችን ማጥናት። ልብ በሐዘን ውስጥ በሚወድቅበት ጊዜ ቶሎ ቶሎ እየተለዋወጡ የሚፈራረቁ ስሜቶች ይኖራሉ። እነሱን ማጥናትና ማወቅ እጅግ አስፈላጊ ነገር ነው። ሰዎች በመሆናችን ብቻ ሌሎች ሰዎች ሲከዱንና ሲተውን የሆነ በውስጣችን የሚፈራረቅ ስሜት አለ። ህመም፣ ግራ መጋባት፣ ስጋት፣ ፍርሃት፣ መነጠል የመሳሰሉት ጥቂቶቹ ናቸው። እንደገና ደስተኛ የመሆን እድል ማግኘት የማንችል መስሎ እስከሚሰማን ድረስ ግራ እንጋባለን፣ ተስፋ እንቆርጣለን። እነዚህን ስሜቶች ማጥናትና ማወቅ የሚያስፈራ ቢመስልም ግን እጅግ አስፈላጊ ነገር ነው። መቀጠል ካለብን መጋፈጥ የሚገቡንን ነገሮች እየተጋፈጥን መኖር ይኖርብናል። ለብዙዎቻችን እንግዳ ነገር ቢመስልም ቁጭ ብሎ ጊዜ በመውሰድና በማንባት ልባችን መታከም እንዲችል ማድረግ እንደሚቻል ባለሙያዎች ይጠቁማሉ። ብቻ ምንም ነገርን እያደረጉና ስሜትን እያጠኑ ወደፊት በብሩህ ጎዳና ለመጓዝ መምረጥ ይኖርብናል። አምስተኛ፣ ችግሮቻችንን ለሌሎች መናገር። አንዳንድ ጊዜ ችግሮቻችንን ለብቻችን አምቀን ከመያዛችን የተነሳ ውስጣችን እጅግ ስለሚጨነቅና ልባችን ሊፈነዳ የደረሰ እስኪመስለን ድረስ ውጥረት ውስጥ እንገባለን። በጥልቅ ተስፋ መቁረጥ ውስጥ እንሞላለን። ብዙ ሰዎች በዚህ ችግር ውስጥ ይወድቃሉ። ታዲያ ችግሮቻችንንና ስሜቶቻችንን አውጥቶ ለሌሎች መናገር እረፍት እንድናገኝና የመፍትሄ ሐሳቦች እንድናመነጭ አስችለናል። ወደ ቤተሰቦቻችን ወይም ወደ ስነ ልቦና ባለሙያዎች በመሄድ ችግሮቻችንን አውጥቶ መናገር ይኖርብናል። በከፍተኛ ውጥረት ውስጥ ስንገባ እርዳታ ስለሚያስፈልገን አውቀን ችግሮቻችንን ለሌሎች መናገርን መማር ይኖርብናል።
ስድስተኛ ነገሮችን እንደገና ማጤን ያሳለፍናቸውንና የሆናቸውን ነገሮች ወደ ኋላ እየተመለስን መፈተሽና መመርመር ይኖርብናል። የልባችን ሐዘንና መሰበር ለምንና እንዴት እንደተፈጠረ መለስ ብሎ ማጤንና መመርመር ትልቅ ትምህርት እንድናገኝ ያስችለናል። ወሳኙ ነገር መጪው ጊዜ ስለሆነ ወደፊት ተመሳሳይ ስህተትን ላለመስራት ያስችለናል። ራሳችንን በመስተዋት እያየን ያሳለፍናቸውን ነገሮች ማጤንን መማር ዛሬውን ጀምር። ሰባተኛ ሁኔታውን የሚያስታውሱ ነገሮችን ማጥፋት። ምናልባት የምንኖርበትን ቤት ቃዎች ቦታቸውን መለዋወጥና አዲስ ነገር መፍጠር አስፈላጊ ሆኖ ከተገኘ እሱን ማድረግ ጥሩ ነገር ነው። ትዝታን የሚፈጥሩ ነገሮችን ማጥፋትና አካባቢውን ዲኮሬት ማድረግ መልካም ነገር ተደርጎ ይወሰዳል። የቤቱን ግድግዳ በሌላ ቀለም መቀባት፣ የሳሎንና የመኝታ ቤት ቃዎችን መቀየር ተገቢ ከሆነ እሱን ማድረግ ቶሎ ከችግራችን እንድንወጣ ያስችለናል። ትላንትናን ያስታውሱ ረፍት የሚነሱንን ነገሮች በመቀየር አዲስ ስሜትን እንፍጠር። ስምንተኛ ወጣ ብሎ መዝናናት። በርካታ ሰዎች ልባቸው ሲሰበርና በሐዘን ውስጥ ሲገቡ ወጣ ብሎ መዝናናት እንዳለባቸው ይዘነጉታል። በጣም የሚደንቀው ነገር እኛ በተከፋንበት ወቅት ዓለም ውስጥ ብዙ ደስታና ፈንጠዚያ በተመሳሳይ ሰዓት መኖሩ ነው። ከቤተሰቦቻችሁ ጋር ወጣ ብላችሁ ምግብን ተመገቡ፣ የተለያዩ የሚያዝናኑ ጨዋታዎችን ተጫወቱ፣ በፓርክ ውስጥ እየተዘዋወራችሁ ፈን አድርጉ፣ የተለየ ስሜትንና ደስታን ፍጠሩ። በመጨረሻ ልናስታውሰው የሚገባን ነጥብ የልብ ስብራት የሚያጋጥምና ሁሉም ሰው የሚጋራው ክስተት እንደሆነ ነው። ታዲያ በዚህ ጊዜ ከተለያዩ የስነ ልቦና መንገዶች በተጨማሪ ወደ ፈጣሪ በመቅረብና በፊቱ በመሆን በግላችን መፍትሄ ያጣንለትን ነገር ከሱ ዘንድ እንዲሆንልን መጠየቅ እጅግ አስፈላጊ የሆነ ነገር ነው። አስታውሱ፣ ካንድ ከትልቅ የዶፍ ዝናብ በኋላ የተለያዩ ቀለማትን የያዘ ቀስተ ደመና በሰማይ ላይ በመውጣት ሕይወት በሌላ መልክ እንደምትቀጥል ይነግረናል። እንግዲህ ይህንን የአኒሜሽን ቪዲዮ ከወደዳችሁት በተለያዩ ማህበራዊ ሚዲያዎች ሼር በማድረግ ቪዲዮውን ደግሞ ከስር ላይክ በማድረግ እንድታጋሩና እንግዶች ደግሞ ሰብስክራይብ በማድረግ ቤተሰብ እንድትሆኑ እንጠይቃለን። አብሬያችሁ የቆየሁት አብርሃም ነበርኩ። በያላችሁበት ሰላም ሁኑ። በሌላ የአኒሜሽን ቪዲዮና ትምህርታዊ ይዘት ባለው ቪዲዮ እስከማገኛችሁ ደህና ሁኑ። ቻው።